የአዲስ አበባ ከተማ መንገዶች ባለስልጣን ለመላው የክርስትና እምነት ተከታዮችና ለባለስልጣኑ ሰራተኞች እንኳን ለትንሳኤ በዓል በሰላም አደረሳችሁ ያለ መልካምኞቱን ይገልጻል። ባለስልጣኑ የከተማዋን የመንገድ መሰረተ ልማት ለማሻሻል ለከተማዋ ትራንስፖርት መቀላጠፍና ጤናማ የትራፊክ ፍሰት ለመፍጠር ከፍተኛ ጥረት እያደረገ ይገኛል። ለዚህም አዳዲስ መንገዶችን ከመገንባት በተጨማሪ ነባር መንገዶችን ለሁሉም የህብረተሰብ ክፍሎች ምቹ እንዲሆኑ የእግረኛ መንገዶችን ጨምሮ የጥገናና የእድሳት ስራዎች በስፋት እያከናወነ ይገኛል። ከዚህም ባሻገር የከተማዋ የምሽት የትራፊክ እንቅስቃሴ ሰላማዊ እንዲሆንና የከተማዋን ገጽታ ለመቀየር እየሰራ ይገኛል። ይሁንና የተለያዩ ተረፈ ምርቶችን መንገድ ላይ ማራገፍና ማስቀመጥ፣ ደረቅና ፍሳሽ ቆሻሻዎችን በጎርፍ ማስወገጃ መስመሮች መጣልና ማገናኘት፣ እንዲሁም የመንገድ ዳር መብራቶች ላይ ማስታወቂያ መለጠፍና ማንጠልጠል ለመንገድ ሀብት ጉዳትና ለትራፊክ መጨናነቅ ምክንያት ከመሆኑም በላይ ለከተማዋ ገጽታ መበላሸትና ለትራፊክ አደጋ መከሰት ምክንያት ሆኗል። ስለሆነም ህብረተሰቡ ከነዚህ ህገወጥ ድርጊቶች እንዲቆጠብና ለመንገድ መሰረተ ልማቶች እንክብካቤ የበኩሉ እንዲወጣ ባለስልጣኑ በዚህ አጋጣሚ ጥሪ እያቀረበ በድጋሚ መልካም የትንሳኤ በዓል ይመኝላችኋል። የአዲስ አበባ ከተማ መንገዶች ባለስልጣን።